ደስ ያሉትን አዎ ሰላምታ ለተከበሩት እናታችን ወይዘሮ ገነት የልጆቹት ሁሉ ጋርነት የልሲ ነገረች ይመጣ እና ቁጭ ብለን እየተዋየን ከሷ ጋራ በጣም እርሶ እዛች ታመሜ ሁሉ ያው ሁሉ ነገር ምግብን ያዘጋጁ ያመጡ ለልጆቹ እኔ ብቻኛ ስለነበርኩ እዛች ከናንተ ሜዳው ላይ ስለነበርኩ እቺ ፈቴ እሱ ሁሉ ትዝ ይለኛል ወይዘሮ ገነት ደግሰው ነው ሆነት ከልቦና ውስጥ አላጠፋውትም ያም ያበሉ ምግብና ምረድም ሁሉ ከሰውነት ውስጥ አለ አሁን ደግሞ ዛሬ ተመሰገነ ሆኖ የልሲ መጣዚ ኢየሩሳሌም ወተክሰናችን የጎበኘች ቤቱን ሁሉ ጎበኛለሁ ብላ እኔ ቤት ሁሉ ገብታ የውቆ የጎበኘች ቁጭ ብለን ይያወራን በጣም አስደስተች ይጥሩ ልጅና ልጆቹት በሙሉ ንጥሮ ናቸው እርሶም እግዚአብሔር ፈቃዱ ሆኖ እዚች ኢየሩሳሌም መተው ደግሞ አይላየ ለመገናኘት ያውቃል ያቆን ግርማ ደምሴ ከኢየሩሳሌም ከፍ ያለ ሰላምታ ያቀርብልዎታል ላይን ለመገናኘት ያውቃል ፈቃዱ ሆኖ እግዚአብሔር ልጆቹትም ተጠብቅለት እሱንም ጤና ይስጥልህ ባለቤታችንም ሰላም ይስጣቸው ለጋሼ ጆርጅ Would it off nice to long? Yes, I see also. Okay. Yes.